ያላችሁበት ጥሩ የረፍት ጊዜ እንዲሆንላችሁ ከውድመ ኢቢኤስ እንመኛለን። ቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን የህይወታችን ሹፌር ነን ተሳፋሪ። በህይወታቸው ሹፌር የሆኑ ሰዎች ምን አትርፈዋል? እንዴትስ ማወቅ እንችላለን? እንደምንላቸው ልጆቻችንን በሹፍርና ወይም በራሳቸው ውሳኔ ሰጪነት ማሳደግ እንዴት ይቻላል? ምንድን ነው ጥቅሙ? ሀገርስ ምን ትጠቀማለች? ዛሬ የምንወያይበት ርዕሳችን ነው። እዚህ አጠገቤ አቶ ማን ያዘዋል እሸቱ። ማን ያዘዋል? ከስም ጀምሮ ማን ያዘዋል በራሱ ህይወት ላይ ነው የሚመስለው። ያ በሚያነቃቁት ንግግሮችን ጀምር። ሁላችሁም ውስጥ እጅግ በጣም ገደብ አልባ አቅም አለ። እናንተ ራሳችሁ የራሳችሁን ትልቅ ህይወት መወሰን ትችላላችሁ። የህይወታችሁ መኪና ሹፌሮች ናችሁ። ሀሳባችሁ፣ ስሜታችሁ፣ እምነታችሁ፣ ውሳኔያችሁ፣ ድርጊታችሁ የሚመጣውን ዘመናችሁን ያስተካክለዋል። እንኳን ደህና መጣ ማለት። እንኳን ደህና ቆየሽ መቅደስ። እናመሰግናለን በጣም። እኔም ከልብ አድርጌ አመሰግናለሁ ስለመጣሁ፣ በጣም ደስ ብሎኛል። ከስም ጀመርኩኝ። ማን ያዘዋል? የትኛው እድሜ ላይ ነው ሰው መታዘዝ የለበት? መታዘዝ ስል በመጥፎ ጎኑ ሳይሆን የራሱን ውሳኔ ራሱ ወስኖ እኔ እንዲህ ነኝ ብሎ የሚጀምርበት የእድሜዋ የመጀመሪያው እርከን የትኛዋ ናት? አብዛኞቻችን ህይወታችን የጀመረው ከእናታችን ማህፀን ስንወጣ ይመስለናል። ከዛ በፊት የት ነበርሽ አንቺ? የዛሬ ምናምን ዓመት የት ነበርሽ? አልነበርሽም? እስከ ባዶ ሜዳ ነው ቡልቅ ያርሽው? የማይታይ የማይነካ መንፈሳዊ ዓለም አለ ፈጣሪ ያለበት። ኦር ክርስቲያኖች እግዚአብሔር ይሉታል፣ ሙስሊሞች አላህ ይሉታል፣ ሳይንቲስቶች ኢነርጂ ይሉታል። የማይታይ የማይነካ የህይወት ሁሉ ምንጭ የሆነ መንፈሳዊ ቦታ አለ። እኔና አንቺ መንፈሳዊ ማንነት አለን። ያ መንፈሳችን ወይም ትልቁ ነፍሳችን መርጦ ነው ወደዚህ ምድር የመጣው። አናቀውም። እዚህ ምድር ላይ ገብተን ይህንን ዓለም መስለናል፣ ዋነኛ ማንነታችንን ትተናል። ስለዚህ ስንመጣ ራሱ አንዳንድ በጣም የነቁ ሰዎች እንደሚሉት እናቅ ነበር፣ ወስነን ነው ወደዚህ ምድር የመጣ ነው የሚሉት ማለት ነው። ከዛ በኋላ ነው እንግዲህ ሰዎች ስም ያወጡልናል፣ ሃይማኖት ያወጡልናል፣ ዜግነታችን ይነግሩናል፣ ጾታችንን ይነግሩናል፣ ትምህርት ቤት ያስገቡናል፣ ሚዲያ አለ፣ ሬዲዮ አለ፣ መጽሐፍ አለ። ስለኛ ከኛ ውጭ ያሉ ሰዎች ያን ሁላ ነገር ይሰጡናል ማለት ነው። ስለዚህ ያንን ነገር እንቀበልና እንኖራለን። የሆነ ታሪክ አለ። ንስር ነው ከዶሮዎች ጋር ተፈለፈለና ሱክ ሱክ እያለ እየለቃቀመ ይበላል። እንደሚታወቀው ንስር የሚታወቀው በጣም በከፍታ ነው የሚበረው፣ አድኖ ነው የሚበላው፣ ኃይሉን ያድሳል፣ ጉልበት አለው። ይሄ ንስር ከዶሮዎች ጋር እየለቃቀመ እየበላ አንድ ቀን የሆነ ንስር ሲበር ያል ክንፉን እያማታ እየበረረ ሲያድን፣ እንዴ እግዚአብሔር ምን አርገኝ ነው እዚህ ዶሮ አርገ የፈጠርከኝ? ምን አለ እንደዛ መብረር ብችል፣ ማደን ብችል፣ ኃይሌን ማደስ ብችል እያለ ያማራል። ንስር እንደሆነ አያውቅም። አብዛኞቻችን በዶሮዎች መካከል የተፈለፈልን ንስሮች ነን። ካለንበት ቦታ አንድ ዓመትሽ ላይ ይሁን፣ አራት ዓመትሽ ላይ ይሁን፣ 30 ዓመትሽ ላይ፣ 40 80 ዓመትሽ ላይ፣ 100 ዓመትሽ ላይ ወይም ሆስፒታል ተኝተሽ ይሁን፣ ስትነቂ ህይወት ምን እንደሆነ ስታቂ፣ በዛ ሰከንድ ውስጥ ራስሽ መሪው መያዝ አለብሽ። አለበለዚያ አደጋ አለው። ብዙዎቻችን ወደ ራሳችን ማንነት ስንመጣ ማህበረሰቡ የሚቀበለን ነገር ልክ ነው። ለምሳሌ እንበልና ይህንን ቴሌቪዥን የፈጠረው ሰው ከመፈጠሩ በፊት ስለ ቴሌቪዥን ሲያወራ ሁሉም እብድ ብሎታል። ዓለም ክብ የሆነውን ሰው በድንጋይ ወግረው ገለውታል። ፈረስ በነበረ ሰዓት ሄንሪ ፎርድ የመኪና አይዲያ ሲያመጣ ማህበረሰቡ አልተቀበልም። ማህበረሰቡ የሚቀበለው የሚታይ ነገር ስታመጪ፣ የሚነካ ነገር ስታመጪ ነው። አለበለዚያ ያንቺ አይዲያ ያንቺ ሀሳብ እብደት ነው። መቼ ነው የነቃኸው? እኔ ከልጅነቴ ጀምሮ ላይክ አሁን ግልጽ ነው ለእኔ ከልጅነቴ፣ ምናልባት ከእናቴ ማጸል ሊሆን ይችላል፣ የሆነ ድምፅ አለ ሰዎችን እንዳስተምር እንዳነቃቃ። ለምሳሌ የተወለድኩበት ቤት በጣም ድህነት ያለበት ቤት ውስጥ ነው። አባቴ በቀን 5 ብር ነው የሚከፈለው። ቴንክ ዩ ሶ ማች። እናቴ ስራ አጥ ናት፣ 5 ነን። በጣም ብዙ ችግር ነበረ። ግን በዛ ድህነት ውስጥ በዛ ችግር ውስጥ በልቤ ማዕከል ከሁኔታው የበለጠ ትልቅ ኃይል፣ ትልቅ ሀብት፣ ትልቅ ኢነርጂ እንዳለ የሚነግረኝ መንፈስ ነበር። ትምህርት ቤት በጣም ተርብ ያለው ሰው ቤት ሰርቻለሁ። ትምህርት ቤት ተማሪዎች አይወዱኝም ነበረ። ገባሽ? ሰው ቤተሰቦች ኢቭን ኤርሊን የተበታተኑት ዩኒቨርሲቲ ከገባ በኋላ ተማሪዎች አይወዱኝም ነበረ። ራሴን ስፈልግ ክላስ ሄዶች አይወዱኝም ነበረ። አስተማሪዎች አይረዱኝም ነበረ። ብዙ ዋጋ ከፍያለሁ ያንን ድምፅ ለመስማት ማለት ነው። ግን 3ኛ ዓመት ይመስለኛል 4ኛ ዓመት ይመስለኛል እኔ ማን ነኝ? ከየት ነው የመጣሁት? ምንድን ነው የሚያስደስተኝ? ለምንድን ነው የተፈጠርኩት? ህይወት ምንድን ነው? ከሞት በኋላ ያለው ህይወት ምንድን ነው? ሰዎች ለምንድን እዚህ የመጣ ነው እያልኩኝ መጠየቅ ጀመርኩኝ። እግዚአብሔር ይመስገን እኛ ጊዜ መጠየቅ ከቻልሽ ኢንተርኔት አለ፣ ዩቲዩብ አለ፣ ጎግል አለ። ኤንድ በጣም የሚገርም አሸናፊ ታዬ የሚባል ዩኒቨርሲቲ ውስጥ አስተማሪና ሜንተር አገኘው። ከዛ ሰው ጋር በመሆን ወደ ልቤ መምጣት ጀመርኩኝ ማለት ነው። ስለዚህ አንድ በአንድ
እኔ ላይ የተጫነውን ቆሻሻ ሳራግፍ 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 ድህነትን ሳራግፍ ፍርሃትን ሳራግፍ ሰው ምንኛ ብሎ ማሰብን ሳራግፍ ህይወቴ መቼ ተለወጠ? እኔን ማመን ሲጀምር እኔ ምንድን ነው የሚያስደስተኝ? ሞክሬ ካስደስተኝ ሰላም ከሰጠኝ አደርጋለሁ። ያምስ አስተማሪ ስላል አይደለም፣ መጽሐፍ ላይ ኦር በቴሌቪዥን ስለተነገረኝ አይደለም። እኔ ራሴ ለምንድን ነው የመጣሁት? የተማርኩት ኢንቫይሮንመንታል ኢንጂነሪንግ ነው። አሁን ግን የሰዎችን አእምሮና መንፈስ ልብ ነው የማንጸው። አይ ነው ይሄ ነገር የኔ እንደሆነ ማለት ነው። ስለዚህ ሰዎች ራሳቸውን መመልከት ቢችሉ ዓለም ላይ ያሉ ጥያቄዎች መልስ በሙሉ ነፍስ ውስጥ አለ። አንዳንድ ተከታዮች አሉኝ፣ ማርያም ይዟል ህልሜን መኖር እፈልጋለሁ። ቤተሰቦቼ ይመጡና ግን ምን ትሰራለህ? እኔ አሁን ትልቁ ጥያቄ አሁን ይታወቃል፣ ሚዲያ ላይ ይጋበዛለሁ፣ ተከታዮች አሉኝ፣ ደንበኞች አሉኝ፣ ገንዘብ አገኛለሁ፣ ሰዎች ይረዱኛል። ምንድነው ያንተ ስራ? የሚጠይቁሽ ሰዎች ምንድነው የምትሰራው? ምንድነው የምታደርገው? ልታብራሪ አትችም። ያ ነገር ውስጥሽን ይጎዳሻል፣ ይጎዳሻል፣ ያምሻል። ወደኋላ ትመለሽና ሰዎች የለመዱትን መደበኛ ስራ መስራት ትጀምራለሽ። ተቀጥሮ መስራት ሊሆን ይችላል፣ ገባሽ? ሰው የሚያውቀው ሰው ይሄ ነው በቃ ብሎ ማህበረሰቡ ተቀብሏል፣ ወደዛ ትሄጃለሽ። ህልመኛ ሰዎች ግን መጀመሪያ ማንም አይረዳቸውም። ያጠቃቸዋል፣ የገደላቸው፣ የሰቀላቸዋል፣ ግን አታቆሚያቸውም። እኔ ሰዎች እዚህ ምድር ላይ መጣ ነው እንደዚህ ነክተን ለመለወጥ ነው። ነክተን እንደዚህ ነክተን መጽሐፍ ጽፈን ሾው ፈጥረን ሶፍትዌር ፈጥረን የእውነት ለውጥ ለማምጣት ነው የመጣ ነው ብዬ አምናለሁ። እኔ አንዳንዴ ምን ብዬ አስባለሁ፣ እግዚአብሔር እንዳላማር ነው ያደረገኝ። እንዳላማር በቃ እዚህ ሀገር ላይ መንግስት ላይም ሰዎች ላይም ቤተሰቦች ላይም እንዳላማር አድርገው ነው ይህንን ቴክኖሎጂ ይህንን ዘመን የፈጠረውና ያን ስትመለከች ከኋላ መቀመጥ አልፈልግም፣ መሀል ላይ መሆን አልፈልግም። መሪውን መያዝ ነው የምፈልገው። አይ ዶንት ኬር 50 ዓመት ይፍጅብኝ፣ 30 ዓመት፣ 20 ዓመት መሪውን ይዤ ራሴን ለውጬ ትውልድ መለወጥ እፈልጋለሁ። እኔ ይሄ ነኝ እንድትል ያደረገ እርምጃ ምንድን ነው? ህመም፣ ረሃብ፣ መጠላት፣ ጨለማ፣ ገንዘብ ማጣት፣ መከዳት፣ የዚህ ዓለም ስቃይ ሰለቸኝ፣ አስጠላኝ። ፌክ ነው ስትሄጂ፣ ሁሉም ነገር ፌክ ነው፣ ኑሮ ፌክ ነው። አንድ ቀን ነፃ ወጣለሁ ብዬ ነፃ ልወጥ አልቻልኩም። ልቤ ተሰባበረ፣ አስጠላኝና ላይክ አሮ ነው። እኔ አማኝ ነኝ፣ ክርስቲያን ነኝ፣ በእግዚአብሔር በጣም አምናለሁ። ህይወት ምንድን ነው? የምሰቃየው ለምንድን ነው? ለምን ከድሃ ቤት ወጣው? ምንድን ነው ላይፍ? ገንዘብ ምንድን ነው? ለምንድን ነው ያመጣኸኝ? ንገረኝ። 6 ወር ሰጥቻለሁ። በዚህ 6 ወር ውስጥ እነዚህን መልስ ካልሰጠኸኝ አቆማለሁ ላይፌን። ላይክ ህግ ጠብቃለሁ፣ መንፈሳዊ ሰው ነኝ። ሰማው ገባሽ? ህጉን ጠብቃለሁ ብዬ ነው ማስበው። ሰማው ከፈጣሪ ጋር እገናኛለሁ ብዬ ነው ማስበው። ሜቢ ያ ነገር ነው ወደ ጨለማ ነገር ውስጥ የከተተኝ። ጠየቅኩት ፈጣሪ። እኔ ትክክለኛ ጥያቄ መጠየቅ ጀመርኩኝና ልቤን ከፈትኩኝ። ገባሽ? ልቤን ከፍቼ ሙስሊም ያውራ፣ ክርስቲያን ያውራ፣ በመጽሐፍ ይወራ፣ በኢንተርኔት ይወራ፣ በቤተክርስቲያን ይወራ፣ ወፍ ያውራው፣ ሜሴጁን ለማድመጥ ዝግጁ ሲሆን የሚገርሙ ሰዎች፣ የሚገርሙ መጽሐፎች፣ የሚገርሙ አጋጣሚዎች፣ የሚገርሙ ሁኔታዎች እየተፈጠሩ መጡ። ፈጣሪ የሰጠኝ የሚገርም ዘላለማዊ ድምፅ አለ። ህይወት ያለው፣ ብርሃን ያለው፣ ሰላም ያለው፣ ደስታ ያለው። ብዙ ጫጫታ ግን አይደለም። ይነግርሻል ማን እንደሆንሽ፣ ይነግርሻል ምን ብታደረግ እንደሚሳካልሽ፣ ይነግርሻል ለምን እዚህ እንደመጣሽ፣ ይነግርሻል እሱን የምትመስ የምታበሪ ሴት እንደሆንሽ። ግን የዚህ ምድር ጫጫታ ስላለ አትሰሚውም። ምንድን ያደረግኩት ከጓደኞቼ ሽልክ ብዬ ወጣሁ፣ ከቤተሰቦቼ ሽልክ ብዬ ወጣሁ፣ ከአስተማሪዎቼ ብቻዬን ቁጭ ብዬ ውስጤን ማድበት ጀመርኩኝ። ፍርሃቴን፣ መጥፎ ነገሬን ማጥቃት ጀመርኩኝ። መጽሐፎች አሉበት፣ አስተማሪ ያለበት፣ የኢንተርኔት ቪዲዮዎች አሉበት። ደን ፋይናሊ ራሴን እያገኘው መጣው ማለት ነው። ህይወት ሲያስተምርሽ እንደ ትምህርት ቤት አይደለም። ትምህርት ቤት ቲቸር ከፊት ለፊትሽ ይቆማል፣ ያወራል፣ ልጆች እንደዚህ ነው እንደዛ ነው ይልሻል። ከሁለት ሳምንት በኋላ ይፈትንሻል። ላይፍ ፈትኖ ነው የሚያስተምርሽ። ልብሽን ሰብሮ ትዳርሽን አፍርሶ ገንዘብሽን አጥፍቶ ሆስፒታል አስተኝቶሽ አደጋ ላይ ከቶሽ ያስተምርሻል። ትማሪያለሽ? ትልቁ ጥያቄ ነው። ብዙ ሰዎች አይማሩም፣ ያባክኑታል። አሁን ወደኋላ ዞር ብዬ ሳይ ህመሙን አመሰግነዋለሁ። ረሃቡን፣ ከድህነት ቤት መውጣቱን፣ በተማሪዎች መጠላቱን እግዚአብሔሩ ተመስገን ነው የምለው። አስተምሮኛል፣ ቀይሮኛል፣ ተለውጫለሁ፣ አላማረርኩም። ትልቁ ፍርሃታችን ራሳችን እንዳንሆን የሚያደርገን አንዱ ነገር ወይ ወድቃለሁ ወይ ደግሞ ባይሳካልኝስ ወይስ እንዲህ አይነት ነገር ውስጥ ገብቼ ጭራሽ ወደኋላ ብሄድስ ብለን ከለመድናት እቺ ኮንፈርት ዞን መውጣት አንፈልግም። እና ምናልባት ቅድም ትልቅ ነገር አነሳ፣ ድህነት። ድህነት ብዙዎቻችን እንዳንሞክር እንደውም አጥሮ ነው የያዘን። አንተን ግን ድህነት ወደ ተሻለ ነገር አወጣ። ምናልባት በራስ መወሰን ከቻልክ ጀምሮ ድህነቱ ተቀረፈ ወይ? የስ
በጣም ተከርፏል። እንደኔ ያለ ባልሀብት እዚህ ዓለም ላይ የለም። ሰስሜት ነው ማወራሽ። እዚህ ውስጥ እንዲህ ብትበረብሪ ድህነት አታገኝም። የኔ ስሜት የባንክ አካውንቴን አይደለም ማወራው፣ ስለ ኪሴ አይደለም፣ ስሜቴን ነው የምልሽ። እኔ ስሜቴ ባለሀብት ነኝ፣ ደስተኛ ነኝ፣ ሰላም አለኝ፣ ፍቅር አለኝ። በእግር ሄድኩ፣ በባጃጅ ሄድኩኝ፣ በባስ ሄድኩኝ፣ ደም ከር እኔ ሀብት ምን እንደሆነ አውቃለሁ። ሀብት ምን እንደሆነ አውቃለሁ። ደህና ገንዘብ ያላቸው፣ ደህና ብር ያላቸው፣ ዝና ያላቸው፣ ሰላም ግን የሌላቸው ሰዎች አሉ። ሀብት ምን እንደሆነ ንገረሽ። ከየት ነው የሚመጣው ሀብቱ? ከልብሽ ውስጥ ነው ህይወት የሚፈልቀው ማለት ነው። የኢትዮጵያ ቁጥር አንድ ድህነት ድሃንን ብለን ነው ፊልም እናደርገው። ፈጣሪ የሰጠንን በረከት አናየው፣ አየሩን አናየው፣ ንፋሱን አናየው፣ ወጣትነቱን አናየው። ታውቂያለሽ፣ ከዛ የተነሳ ድሃንን መንግስት ይመስለናል። መንግስት አይደለም፣ አስተሳሰባችን ነው። ወጣቶች አሉ፣ ውሃ አለን፣ አየር አለን፣ ፈጣሪ አለን። ገባሽ? ዘርተን በቀን ሶስቴ መብላት እንችላለን። አእምሮ አለን፣ መፍጠር እንችላለን። ዓለማችን ላይ ቁጥር አንድ ሾው መፍጠር እንችላለን። ሙዚቃ መፍጠር እንችላለን። መጽሐፍ መፍጠር እንችላለን። ፊልም መፍጠር እንችላለን። በቀን አንድ ጊዜ ከበላው፣ ሶስት አይደለም አንድ ጊዜ ከበላውና ከተነፈስኩኝ የዓለማችን ባለሀብት ሰው ነኝ። የምፈልገውን ገንዘብ እንዴት መስራት እንዳለብኝ አስባለሁ፣ እፈጥራለሁ፣ አምናለሁ። ምን እቃወማለሁ መሰለ? አንደኛው በራሳችን እንዳንወስን ከሚያደርገን እውነታው፣ ለምሳሌ በቤተሰቦቼ ስር እያስተዳደሩኝ ቤተሰቦቼ ፋይናንሽያሊ ማለት ነው። የፈለገ ልቤ ሀብታም ቢሆን በቤተሰቦቼ ስር እስካለው ድረስ ራሴን እችላለሁ፣ ራሴን እሆናለሁ ብዬ አፈንግጬ መውጣት አልችልም። በህይወቴ በትዳር ህይወቴ አልችልም። ምክንያቱም ገንዘብ ነው አል ከቤተሰብ ጋር ያስቀመጠኝ። በጣም አሪፍ። ስለዚህ ገንዘብ ሳይኖረኝ እኔ በአስተሳሰብ ሀብታም ነኝ ብዬ በራሴ አስተሳሰብ ልሄድ አልችልም። ትልቁ ነገር ፋይናንሽያሊ መብቃትም እሱም አንድ ነገር ነው ብዬ አምናለሁ። እስኪ ያሳምን ላስረዳሽ። በችም ማረሰው ከዩኒቨርሲቲ የተመረቅኩኝ የራሴን ቢዝነስ ጀምራለሁ ብዬ ፉን ፉን እያልኩኝ ነበረ። ከፋሚሊዎች የሆነ ብር ጠየቅኩኝ እና እምቢ አሉኝ። ቁጭ ብዬ አለቀስኩኝ። ቁጭ ብዬ ማለት አይነው አይዲያ የሰዎችን እንደሚለውጥ አይነው ሀሳብ ኢትዮጵያን እንደሚያነቃቃ አሁን የሚያደርገውን እንደማደርግ ስጠይቅ እምቢ ተባልኩኝ። ቁጭ ብዬ አለቀስኩኝ። ፈጣሪ ሆይ ከዛሬ ጀምሮ ሰዎችን ብር ከጠየቅኩኝ ሞታለሁ። ሊስትራዩን እሰራለሁ፣ ካፌ ማስተናገዱን እሰራለሁ፣ መሸከምን እሸከማለሁ፣ ሄልሜን እኖራለሁ። ከሰው በፍጹም ገንዘብ ስጡኝ ብዬ አልጠይቅም። ትከሻውን እኔ ጋር መጣሁት። ታገልሽ ማንም የሌለበት ኮንዶሚኒየም ውስጥ ኖሮ ያለው ማን ሽንት ቤት የለውም፣ ወለል የለውም፣ ምንም የለውም፣ መብራት የለውም፣ ብቻዬን ደስተኛ ነኝ። ግን ወዴት እንደምሄድ አውቃለሁ። ገባሽ? ቤተሰቦች ጋር ሄጄ እነሱ የሚሰጡኝ ምግብ እየበላሁ መኖር እችላለሁ፣ ማማረር እችላለሁ። አልፈልግም። ከሞት ህልሜን እየኖርኩኝ እሞታለሁ። አልጠይቅም። እጅ አለኝ፣ እግር አለኝ፣ አይን አለኝ፣ የፈለግኩትን ነገር ማድረግ እችላለሁ። ሀብታም መሰለኝ መታየት አልፈልግም። ብራንድ አድርጌ ምናምን ፌስቡክ ላይ ሴልፊ እየፖስትኩኝ ላይፍ ስኩል ላይፍ ኩል አይደለም፣ አልፖስትም። አንድ ጂንስ አድርጌ አንድ ወር እቆያለሁ። ላይፍ ምን እንደሆነ፣ ገንዘብ ምን እንደሆነ፣ ኑሮ ምን እንደሆነ ፊገር አውት አደርጋለሁ። ወጣቱ በ30 በ25 በ40 ዓመቱ የእናቱን ሽሮ ጠይቆ ይበላል። አያፍርም እኮ አያፍርም። እንዴት ነው እናትና አባቶች ወለዱኝ፣ በቃ ያላቸውን ሰጡኝ፣ በቃቸው። ኢትዮጵያ በቃ አሁን የኔ ተራ ነው። መጀመሪያ ለራሴ መኖር አለብኝ ስል ማንም ሰው የለኝም እዚህ ምድር ላይ እኔና እግዚአብሔር ብቻ። አእምሮ ምን የሚያስብ ይመስልሻል? ያኔ ትልቁ ችግር እንደሆነ ነገርሽ። እናቶች ለልጆች ሽሮ ይሰጣሉ፣ ሻይ ይሰጣሉ፣ ለልጆቻቸው ገንዘብ ይሰጣሉ፣ የታክሲ ካርድ ይሰጣሉ፣ ልብስ ይሰጣሉ። ለአመት በዓል ጊዜ ቢከለክሉስ? ልጆቹ ማሰብ ይጀምራሉ። እኔ ማንም የለኝም ብዬ ስላሰብኩኝ እዚህ ከተማ ውስጥ ምንም ዘመድ የለኝም። እያንዳንዷን ነገር ፊገር አውት እያደረግኩኝ ነው። አየሽ፣ ሪስክም ስትወስጂ ፈጣሪ በሩን ይበረግድልሻል። ለመቀበል ሳይሆን ለመስጠት ነው የምታስቢው ማለት ነው። ልስጥ እስቲ ራሴን ላዋደው፣ ችጋራም ልምሰል፣ ግን ቢዝነስ እንዴት እንደሚሰራ ላጥና፣ ገንዘብ እንዴት እንደሚሰራ ላጥና፣ ኤኒቲንግ ላድረግ። አንዳንድ ወጣቶች የት እንደሚደርስ አውቃለሁ፣ አሳየኝ። ምንም አይሰራም። ቁጭ ብሎ እንግሊዝ ፕሪሚየር ሊግ ነው የማየው፣ ቁጭ ብሎ ፊልም ነው የማየው፣ ቁጭ ብሎ ሶሻል ሚዲያ። የት እንደሚደርስ አውቃለሁ። ካልሰራና ካልተሸከም አንድ ተከታይ መንገድ ላይ ቆማኝ ማና ይዞ አመሰግናለሁ፣ ዩቲዩብ ላይ እከታተልሃለሁ፣ እኔ የራሴን ቢዝነስ መጀመር ነው የምፈልገው ምናምን ሳይ አሁን ግን የምጀምረው ከትንሽ ቡና ነው አለች። ወደፊት ኢትዮጵያ ውስጥ እንደ ስታርባክስ አይነት ትልቅ ኮፊ ሾፕ ከፍታለሁ። አሁን ግን የምጀምረው ከትንሽዬ ቡና ነው። ታደርጊዋለሽ። ብዙ ሰው ከትልቅ ኮፊ ሾፕ ነው መነሳት የሚፈልገው፣ ከትንሽዋ ቡና መነሳት የሚፈልግ ሰው የለም። እኔ እንደዛ አይደለሁ። ትክክለኛ እውነት ሀቅ ያለበት ስኬት 20-30 ዓመት እንደሚፈጅ አውቃለሁ።
ይዘሽኛል? አሳመነኸኛል? አዎ። Yes, thank you so much. በደንብ አሳመነኸኛል። እሱን የፈለኩት አንዱ እርምጃ ምናልባት መስራት ነው። ገንዘብ ዋጋ የለውም በራሱ ብቻ ሳይሆን ገንዘብ እንዴት ላገኝ ብሎ ዝቅ ብሎ መጀመር አንደኛው የራስን መንገድ ውሳኔ መስጠት አቅም ነው። ምናልባት ብዙ ሰው ሹፌር ሳይሆን ተሳፋሪዎችን እየሰማ በራሱ ህይወት ላይ በራሱ አቅም ላይ እንዲወስኑለት የፈቀዳቸው ሰዎችን ዛሬ በቃ ከዚህ በኋላ እናንተ ወሰናችሁልኛል አምጥታችሁኛል አሁን ራሴ ልወስን ብሎ እንዲዘጋ ወይም ደግሞ ነገ ቀጣይ ህይወቱን እንዲመራ የሚያደርጉ ትልቅ ነጥቦች ምንድናቸው? ነዋረድ ከፍራይሊ ስጠይቅ እንዲመባል ብር ስጠይቅ እንዲመባል አስበሽዋል። ያንዳንዱ ሰው ከሰው ጥላ ስር የሚኖር ሰው እኔም እንደሚያስተስተይ ልንገርሽ፣ ማንም አልጠይቅም እዚህ ምድር ላይ መንግስትም ምንም አልጠይቅም። ይሰራኝ አልፈልግም። ኢትዮጵያ አልጠይቅም። ይመችሽ ኢትዮጵያ፣ ደሃገር ይመችሽ። ቤተሰቦችን አልጠይቅም። ማንንም ሰው ሐለቃ የለኝም አልጠይቅም። የምጠይቀው አንድ አካል አለ፣ እግዚአብሔርና እኔ ብቻ ነን። የሚፈልገው ነገር ካለ አስባለሁ፣ አምናለሁ። ያንን ለማድረግ የሚከፈልብኝ ነገር ሞት ቢሆን እከፍላለሁ፣ አገኛለሁ። ትግስተኛ ነኝ፣ አልቸኩልም። ቀስ ብዬ ነው የሚሄደው ማለት ነው። አሁን የማደርገው ነገር የዛሬ 20 ዓመት ነው ለውጥ የሚያመጣ። አሁን ሳወራ ሰዎች አይተው ምን አለው የሚያወራ ሊሉ ይችላሉ። ምንም የለኝም ጋይስ። ከዚህ ዛሬ 20 ዓመት እንገናኝ፣ የዛሬ 30 ዓመት እንገናኝ። ህይወት እንደዛ ስለሚሰራ ማለት ነው። ሰዎች እንዲያዩኝ እንዲያደንቁኝ የሚፈልገው ምንም ነገር የለም። አነገር ልንገርሽ፣ ህልሜን ለመኖር የከፈልኩትን ዋጋ ወደኋላ ዞር ብዬ ሳይ ማንም ሰው አያውቅም። እኔ ራሱ ረስቼዋለሁ አሁን የከፈልኩትን ማለት ነው። በቀን አንዴ እየበላሁ መጽሐፍ እያነበብኩኝ ገባሽ፣ ጫካ ውስጥ እየተለማመድኩኝ። ጫካ ውስጥ ቅሊንጦ ነበር የምኖረውና እዚህ ያሉ ሰዎች ምን ይሉኛል? ልጆቹ እረኞቹ፣ ይሄ ልጅ እኮ እብድ ነው ይላል። ስለማመድ ዝም ብዬ ማንም ሰው ሳይኖር ለማመድ አለ። አሁን ጥሩ ደንበኞች አሉኝ። ከተማችን ውስጥ ዝነኛ ሰዎችን ኮች አደርጋለሁ፣ የቢዝነስ ሰዎችን ኮች አደርጋለሁ፣ ቢዝነሶች ላይ ስፒች አቀርባለሁ። ያኔ ግን ማንም የለም። ጫካ ውስጥ ነው የምንለማመደው ማለት ነው። በቀን 3 ጊዜ ዩኒቨርሲቲ ውስጥ ዋይፋይ ለመጠቀም ጥበቃዎች አላስገባም እያሉኝ ሸውጭ እየገባው ነው የምጠቀመው። ዛሬ ዋይፋይ አለኝ ቴንክ ጋድ። ገባሽ? ተልብቅ አንድ ቀን ለሚመጣ ነገር በትክክለኛው መንገድ እኮ ነው መቀጠር እችላለሁ። ስማርት ነኝ፣ አክቲቭ ነኝ፣ ሰዎች ጋር መጓዝ እችላለሁ። ግን ህልሜን ለመከተል ማለት ነው። ምን ያህል እንደተጠላው፣ ምን ያህል ሙድ እንደተያዘብኝ የከፈልኩትን ዋጋ ዞር ብዬ ሳይ አሁን ያለውን ሳይ ያው አሪፍ ነው ቀጥልበት ነው የምለው ማለት ነው። ሳይ ሰዎቹ ምንድን ነው እምቢ ከተባሉ በስራቸው ደስተኛ ካልሆኑ ሰዎች የሚያዋርዷቸው ከሆነ የበታችነት ስሜት የሚሰማቸው ከሆነ መንግስት፣ ሀገራቸው የጠበቁትን ነገር ካልሰጣቸው፣ ዩኒቨርሲቲው ካልሰጣቸው አሁን ትክክለኛ ሳይን ምንድን ነው? ፈጣሪ ወደ ልባችሁና ህይወትን አጥኑ። ሰው እንዴት ነው ስኬታማ? አንዳንድ ጊዜ አዲስ አበባ ከተማ ውስጥ ብቻ መጽሐፍ ባታነቢ፣ ባለፈው መርካቶ ሄድኩኝና የሆነ ነገር ልገዛ፣ የሚገርም የቢዝነስ ለሰን ተምሬ መጣሁ። እንዴት ሴል እንደሚያደርጉ ማለት ነው። ገባሽ? ሰዎቹ አያውቁትም የቢዝነስ ጀግናቸው እንዴት እንደሚይዙሽ፣ እንዴት እንደሚያስቀምጡሽ። ከላይም ከታችም አንድ ሱቅ ነው ያለው። እላይ የጠየቁትን ዋጋ ልንገርሽ፣ እንዴት አድርገው እንደሸወዱኝ ማለት ነው። የሆነ ምንጣፍ ልገዛ ሄጄ በካሬ የሆነ ብር ጠራልኝ አወራልኝ። በጣም አልፈልግም ብዬ ተመለስኩኝ። ወደ ታች ስወርድ ና እዚህ ቤት ቼክ አርጋሉኝ። ስወርድ ራሱን 50 ብር ቀንሶ ነገረኝ። ይታያል ይህን ነገር፣ ይሄ 50 ብር እንደማይታወቅ ነው የሚያወሩት። 50 ብር ቀንሷል። ይሄን አይደለም መሸጥ የፈለገው እዛ ጋ ያለው። ይሄ ግን ዝም ብሎ ምንጣፍ ነው፣ ያንን ግዛ አለኝ። ይሄ ዝም ብሎ የወረደ ምንጣፍ ነው፣ እላይቸዋለሁ። ገባሽ? ምንሽ ዋጋ እዚህ ጋ ቀንሷል፣ እዛ ጋም ያለው ነገር ይቀንሳል ብሎ ነው አእምሮ ያስበው። አልቲሜትሊ እዛ ከጠየቅኩት በላይ ዋጋ ያንኛውን ገዛው። ቤቴ ኬርኮራር የገባኝ እነዚህ ሰዎች አደገኛ የቢዝነስ ሰዎች ናቸው። ማየት ከቻልሽ፣ ማስተዋል ከቻልሽ፣ ላይፍን ካየሽ፣ በተለይ አሁን ባለንበት ዘመን ኢንተርኔት ላይ ገብተሽ አለማችን ላይ ምርጡን ሲዮ ውሎ ማየት ትችያለሽ። ምን እንደሚያወራ፣ ምን እንደሚለብስ፣ ምን እንደሚ ማየት ትችያለሽ እኮ በቃ። ምንድን ነው ፌስቡክ ላይ ምናምን ላይክ፣ ቅድም አንድ ተከታይ ከዲሲ መጽሐፍ አመጣችልኝና እያወራን ዊ ጀስት ኮሚኒኬት እያደረግን ነው። አዲስ አበባና ዲሲ የሚኖር ሰው አለ የሚመስለው፣ ሁለታችንም አንድ ቦታ የምንኖር የሚመስለው። ሰውነትህ እዚህ ነው፣ አእምሮዬ ዓለም ላይ ያሉ ምርጥ ሰዎችን አሳዳለሁ፣ ምርጥ መጽሐፎችን አነባለሁ፣ ያ ምሳይ እዚህ ሀገር ላይ ቢዝነሱን እሰራዋለሁ ማለት ነው። ስለዚህ ትልቁ ነገር ሰዎቹ ምንድን ነው ፍራስትሬትድ ከሆነ እንኳን ደስ አላቸው፣ በስራቸው በጣም ከተማሩት ዳራቸው ካናዳቸው እንኳን ደስ አላቸው። አታባክምት ፕሊዝ፣ እባካችሁ ልባችሁን የሚዘጋው ነገር ልባችሁን የሚከፍተው ነገር ነው። አታባክምት፣ አታማሩ፣ ሰዎች ላይ ጣት አትጠቁሙ። እናንተ ውስጥ ያንን የሚቀርፍ አቅም አለ፣ ፈጣሪ ከአቅማችሁ በላይ ስለማይፈትናችሁ። ስታማሩ ግን እያባከናችሁ ነው። ጃምቦ እያመሻችሁ አለቃችሁን ስታሙ እያባከናችሁ ነው። ስታለቃቅሱ እያባከናችሁ ነው። በረከታችሁን መርገም አታርጉት። እያንዳንዱ ህመም ምርጥ ነገር ነው።
እንደው ማነዘዋል ልጅ ቢኖርው ልጅን ስትወልድ እንዴት ነው የምታሳድገው? በራሱ እንዲወስን አድርገ እንዴት ታሳድጋለህ? የመጀመሪያው ነገር ከልጄ በጣም ማራለው እኔ ትልቁ አሁንም ፈተና የሚሆንብኝ በልጅነት የገቡ የመርዝ አስተሳሰቦች አሉ። ብዙ ሰዓት ብቻዬን ቁጭ ብዬ ብቻዬን ነው ማሳልፈው፣ ብዙ ሰዓት ሰዎችን በማከም ነው ማሳልፈው። ውስጤ ውስጥ የገቡ የድህነት፣ የፍርሃት፣ የጭንቀት ሀሳቦች አሉ። የሰው ልጅ መማር የሚጀምረው ከእናቱ ማፀን ነው የሚጀምረው። ይዘሽኛል። የእናቱ ማፀን ውስጥ እያለ መስማት ይችላል። ምንድን ነው ማወራው? ገባሽ? አሁን ከማወራሽ በላይ ያኔ ምናምን የእናትሽ ማፀን ውስጥ እያለሽ የሰማሽው ቃል ኃይል አለው ህይወትሽ ላይ ማለት ነው። ስለዚህ ልጄን አይደሆነ የባንክ አካውንቴን እጠብቃለሁ፣ ግድ መስሪያ ቤቴን፣ ቢዝነሴን እጠብቃለሁ፣ ሶሻል ሚዲያ አካውንት፣ የልጄን መንፈስ ግን እጠብቃለሁ። የልጄ አእምሮ ውስጥ ምንድን ነው የሚገባው? ድህነት እንዲገባ አልፈቅድም። ፍርሃት እንዲገባ አልፈቅድም። ዘረኝነት እንዲገባ አልፈቅድም። ማን እንደሆነ የተረዳሁትን በጎነት፣ ዘላለማዊነት፣ ፈጣሪን መምሰል፣ አሸናፊነት፣ ማጥቃት አንድ በአንድ እነግራለሁ። ቲቸር እንዲነግሩ አይደለም የሚወስነው፣ ሚዲያው እንዲነግሩ አይደለም የሚወስነው። መጽሐፍ እኔ በህይወት ኤክስፐሪመንት አድርጌ የያዝኩትን መረጃ ጨምቄ አእምሮ ውስጥ ይጨምራል። ብቸኛው ሀብቴ ልጄ ነው። ኢትዮጵያን የሚለውጡት ልጆች ናቸው፣ ህፃናት ናቸው። እኔና አንቺ ተመልከች እስኪ ምን እንደሚወራ ማለት ነው። አውሪ ምን አርምጭ ምን እንደሚወራ ጎልደን ሽከጅና አውሪ። ተስፋ የለም፣ ብርሃን የለም፣ ለውጥ የለም፣ ይቻል የለም። ደምድመን ቁጭ ብለናል። ሞተን በቃ ኢትዮጵያ መቼም አትለወጥም። ገባሽ? ህፃናት ጋር ብትሄጅ ግን ፓይለት ሆናለሁ፣ ካፒቴን ሆናለሁ፣ ኢንጂነር ሆናለሁ ይላሉ። ክርስቶስ ምን ይላል? እንደ ልጆች ካልሆናቸው እግዚአብሔርን መንግስት አትወርሱም ይላል። ሀይል ከእነሱ ነው መማር ያለብን። የነዛ ልጆች ህልም እንደኛ ሳይሆኑ ብናሳድግ ኢትዮጵያን ይለውጡ ነበር። ይህ የእኛን አስተሳሰብ፣ የእኛን ጥላቻ፣ የእኛን ፍርሃት፣ ዳነኝ ብሎ ማሰብ በኢትዮጵያ ልጆች ሲስተም ውስጥ መንፈስ ውስጥ ሳናስገባ ብናስቀር ከየትኛውም መንግስት ለውጥ በላይ ከየትኛውም ስርዓት ለውጥ በላይ ሀገራችን ትለወጥ ነበር። ስለዚህ እኔም አደርገው አምና ፉል መንፈስ አእምሮ እንዴት እንደሚሰራ አውቃለሁ። ገባሽ? አሮ ነው ማን እንደማገባ አላውቅም። ከማገባት ልጅ ጋር እንደዚህ ነገር ኮሚኒኬሽን ይኖራል ብዬ አስባለሁ። ኤግዛክትሊ የልጅን መንፈስ እኔ ነኝ የምኮተኩተው። ኮትኩቼ ነው ትምህርት ቤት የምልከው፣ ኮትኩቼ ነው ዓለም ውስጥ የምጨምረው ማለት ነው። አሮ ነው ያ ግን ትልቅ ማስተዋል ይጠይቃል። ልክ ነህ። ስለ ትዳር ጥሩ አነሳ። ምክንያቱም ልጆች የሚወጡት ከትዳር ነው፣ ልጆች የሚወጡት ከቤተሰብ ነው። ነገ እንደዚህ አይነት ልጅ ለማብቃት እና በራሱ መወሰን የሚችል ልጅ ለማብቃት የወላጆች ሚና በጣም ትልቅ ነው። ስለዚህ ምናልባት ልጅህን ለመስራት ዛሬ የምታገባት ሚስት ላይ መስፈርት ይኖርሃል? መስፈርት የለኝም። ፍቅር መስፈርት የለውም። አሮ ነው ትዳር እግዚአብሔር ስጦታ ነው ብዬ ነው የማምነው። መንፈሷን ካየው ፐሬድ ሳያት እግዚአብሔርን ካስታወስኩኝ አገባታለሁ። ስለ ልቦና የሚስተካከል ነገር ነው፣ አስተምራለሁ። እኔ ሰዎቹን ያን እያስተማርኩ ነው ያለሁት ማለት ነው። ጠባይ ይስተካከላል። ድሃ ከሆነች ሀብታም ትሆናለች፣ ችግር የለውም። መንፈሷ ግን አለ። ይናምሰን የማይለወጥ እግዚአብሔርን የሚመስለው መንፈሷ አለ። ያ ትህትና፣ ያ ውበት፣ ያ ፍቅር፣ በሰውነት የማይገደም ማንነት አለ። ያን ደግሞ የሚሰጥሽ እግዚአብሔር ነው። አሁን ብዙ ሰዎች የሚሸውሉት ሁሉም ሰው ውስጥ አለ። ሁሉም ሰው ጋር እኩል ሪፍሌክት አያደርግም። ፍቅር ማለት የእግዚአብሔርን መንፈስ ሰዎች ላይ ማየት ነው። መጀመሪያ አንቺ ውስጥ ያለን ፈጣሪን አንኮንዲሽናል የሆነ እንደ ፀሐይ ለሁሉም ሰው እኩል የሚያበራ የፈጣሪ መንፈስ አለ። አንቺ ውስጥ ታገኘዋለሽ። አንዳንድ ሰዎች በጣም ያጎሉታል፣ ግን አጠገባቸው ስትሆኚ አታውቂም። ግን ደስ የሚል ነገር ይሰማሻል፣ ፍቅር ይሰማሻል፣ ሰላም ይሰማሻል። ምንም ቢያደርጉ አክሴፕት አደርጋቸዋለሽ። ይናም ሳይ ያ ነው። ብዙ ሰዎች ልጄን ይወዳለሁ ልጅን በቃ ልጅን ክፉ፣ ግን ሚስታቸውን አይወደው። ሚስታቸው ላይ የሚያሳዩትን ነገር ልጆች ያያሉ። ሙስናቸውን ልጆች ያያሉ። ስንፍናቸውን ልጆች ያያሉ። ተዝረክርከው መዋላቸውን ልጆች ያያሉ። ትልቁ የራሳችን ሹፌር መሆን ያለብን እጅሽ እንደዚህ አርጊ እስቲ። እኔ እሺ፣ አገጭሽ ላይ አርጊ እንደዚህ። ይህ አገጭ ነው። አንተ ናይት እኔ ናይትሽ ነው። አየሽ ልጆችም እንደዛ ናቸው። የምናወራውን አይሰሙም። አባዬና እማዬ ልጅ አይሰማሽም። የምታደርጊውን ራሷን ኮፒ ያደርጋል። ሌባ ኮንሽ ሌባ ይሆናል። ፈሪ ኮንሽ ፈሪ ይሆናል። አማኝ ኮንሽ አማኝ ይሆናል። ዳ ኮንሽ ቁልጭ ዳ ይሆናል። ልጅን እንዴት ነው የማውቀው? ምንድን ነው ቤት ውስጥ የማደርገው? አይቶት ያንን ኮፒ የሚያደርገው። ትልልቅ ስኬታማ ሰዎች ሲያወሩ ከሰማሽ ብዙ ጊዜ ወደኋላ ተጉዘው እናትና አባት ይላል። አባቴ እንደዚህ ያደርግ ነበር፣ አባቴ ያነብ ነበር፣ አባቴ ይሰራ ነበር፣ አባቴ እንደዚህ ያደርግ ነበር። ስለዚህ ልክ እንደተከፈተ ካሜራ ነው። ይሄ ካሜራ ይህንም ቡና አሪፍ አይደለም ብሎ ያስቀርም፣ ሙልጭ አድርገው ይወስድና ከዛ በኋላ በቴሌቪዥን ይታያል። ደሴሞ ልጆችም ይወስዱና አለም ላይ ይኖራሉ። ይህን ስታቂ በልጆች ፊት አትዋሽም፣ አትጣይም፣ አትጋጭም። እውነተኛ ጠንካራ አምላክ የምታቅ ነገሮች
ጠንካራ ሴት ነው የምትሆኚው። ስለዚህ ልጆች ላይ የምትፈልጊውን ፓተር አንቺስ መፍጠር አለብሽ፣ የሌለሽን መስጠት ስለማትች ማለት ነው። አሁን ወጣቱ፣ አሁን ጎልማሳው፣ አሁን ፖለቲከኛው፣ አሁን ዘማኙ የሆነውን የወጣው ትውልድ ኮፒ ፔስት ያደርጋል። አዲሱ ትውልድ ፔፔፔፕ እያለ ሰው ይወቅታል። ራስ ማን ላይ ነው እጅ የምትጠቁመው? ማን ላይ ነው የምትጠቁመው? እናንተ ናችሁ ያስተማራችሁ። ሰነፍ ነን አው ከእናንተ የወሰድ ነው። ደሃ ነን ከእናንተ የወሰድ ነው። ጥሩን ከሆነ ከእናንተ የወሰድ ነው። ዞረሽ የምትወኩሽበት ሰው የለም። ስለዚህ ልጆችሽ ኢትዮጵያን እንዲለውጡ ከፈለግሽ አንቺ መለወጥ መቻል አለብሽ። ማን ነው ልጁን የሚወድ? እስቲ አሳየኝ። እባክህ መጥፎ ነገርን ግደለው፣ ስንፍናን ግደለው፣ አለማወቅን ግደለው፣ ጥላቻን ግደለው፣ ድህነትን ግደለውና ለልጆች ምን አይነት የሚመጣ ሰው እንደሚሆኑ አሳያቸው። ላይፍ ይስተካከላል፣ ኢትዮጵያ ትስተካከላለች፣ ዓለም ይስተካከላል። ልክ ነህ። እንግዲህ ምናልባት በስተመጨረሻ የነገው ትውልድ ላይ ብቻ ነው ተስፋ ያለው ብዬ አላስብም። አሁን ላይ መግቢያ ላይ ብለኸዋል፣ ባለንበት በቆምንበት ቦታ ወስነን አንድ እርምጃ ሄደን ህልማችንን፣ እኛነታችንን፣ የህይወታችን ሹፌር መሆን እንችላለን። ስለዚህ ገደብ ያለው አይመስለኝም አይደለ? ዛሬም ወጣቱ ትዳሩ ላይ ያለ ቤተሰብ የመሰረተ አዛውንት ምን በለው በእድሜ የገፋ መወሰንና ህልሙን መኖር ይችላል አይደል? ይችላል። ግን ትልልቅ ሰዎች አይሰሙም። ወይኔ አይሰሙም። ትልልቅ ሰዎች ብዙ ነገር ሞክረው ሞክረው ስላልሆነ አይቀበሉሽም። አሁን የአሁኑ ሳወራ ልጆች ወዲያውኑ የሚወስዱት ገባሽ? ታዳጊዎች ወዲያ ይወስዳሉ። እንደኔ ያሉ ሰዎች ሊወስዱ ይችላሉ። ትልልቅ ሰዎች ልባቸው ክፍት የሆነ በቃ ይህን ፈጣሪን ያመጣልኝ ብለው የሚያስቡ ሰዎች ካሉ ይወስዳሉ። አብዛኞቹ ግን ማለት ሞክረው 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 ስላልሆነ አይሆንም ብለው የሚሞቱ ሰዎች እኮ አሉ። አሁን እኮ ሆኑ ከሚመለከቱን ተመልካቾች መካከል ምን ይባላል? ብዙ ሰዎች በ35 ዓመታቸው ይሞቱና በ70 ዓመታቸው ይቀበራሉ ይባላል። የሚሞት ሰው አለ። በቃ አርግቶልኛል። እኔ የሆነ ጊዜ ቤተክርስቲያን እያስቀደስኩኝ እንዳለቀ የሆኑ ሁለት ሰዎች የቀብር ቦታ ተከልክሏል ሲባል ቀወጡት። እንዴ የት ነው የምንሞተው? ምን ማድረግ አለብን? ቀብ በቃ መደዋወል ጀመሩ። መታወቂያ አውጥተው ከዚህ ቀብ ለሚቀብሩበት ቦታ ህይወትን እንኑረው። ሰዎች እንኑረው። ግባሽ ብዙ ሰዎች በቃ መቼም ሀብታም አልሆንም፣ መቼም ጤናም አልሆንም፣ መቼም ፈጣሪን አላገኝም፣ መቼም አያልፍልኝም ብለው ተስፋ ቆርጠው ቁጭ ብለዋል። መጽሐፍም አያነቡም። ስብከታቸውም ዝም ብሎ ለምስላ ነው። ቴሌቪዥንም ሳይሆን በቃ እንደው ቶሎ አርጅተው ለመሞት ነው። እግር ኳስ የሚከተት አብዛኞቹ ሰዎች በቆም ሞተዋል። ይህን በድፍረት አወራል። በድፍረት ብዙ ሰዎች ሞተው ነው የሚራመዱት። ነቅተው በኢነርጂ የሆነ ነገር የሚጠብቁ ሰዎች አታገኝም። ሬር ነው ዓለም ላይ ኢትዮጵያ ውስጥ ያለም ዓለም ላይ ያሉ ሰዎች ሞተው ነው በቃ ከመች ከመች ይቀበራለሁ ብሎ ነው የሚሞቱት። አንድ ቀን ሳይኖሩ ማለት ነው። ለዛ ነው አየው አየውና እኔ ራሱ በእውነት ነው እግዚአብሔር የሆነ ጊዜ ምንበ የጠየቅኩኝ ህፃናት ጋር ሲሆን ኢነርጂ ያገኛሉ። እኔ አንድ ቀን በመጣ ቅጥር ወደኋላ እንጂ ወደፊት ለፊት የምሄድ አይመስለኝ። የ17 ዓመት ህፃን ልጅ ሆንኩ ነው የሚሰማኝ። ኢነርጂ ነው የምልሽ ማለት ነው። እንደምታየኝ አይደለም፣ ውስጤ በጣም ልጅ ነው። አሁንም ኢነርጂ እንዳለ ነው። ቴንክ ዩ ሶ። ልጆችን ሳያቸው ፓሽን አላቸው። አሁን የተከራየሁበት ግቢ ልጅ ስልስሎ ያመጣል፣ ያሳየኛል፣ የሆነ ነገር እንትን ያለ በቃ አንድ በቃ ፓሽኑ ደስ ይላል። የነዋ ግን ቤተሰቦቹ ምን እንደሚሉት ያጨቅጭቀኝ ያጨቅጭቀኝ ነው የሚባለው ማለት ነው። ያንን እሳት ሳናቀው እንገለለ ልጆች ውስጥ ማለት ነው። እኔ ልጆችን የሚለውጥ ጌም፣ ልጆችን የሚለውጥ ፊልም፣ ልጆችን የሚለውጥ መጽሐፍ፣ ልጆችን የሚለውጥ የሆነ አኒሜሽን መፍጠር ብችል ኢትዮጵያ አይደለም ዓለምን መለወጥ እችላለሁ። ገባሽ? ለልጆች አእምሮ ቁጭ ብለውን ጌም ይጫወታሉ አይደል? አእምሯቸውን የሚለውጥ ጌም የሆነ የሚችል ሰውም ካለ የማውቃትን ትንሽ እውቀት እዛ ውስጥ ባስገባ ገባሽ? ልጆች አእምሯቸው ቢሰራ ማርያምን እኛን ተሸክሞ ወደ ፊት ለፊት ይወስዳሉ። ልጆች ማለት ነው ምልች ማለት ነው። ትልልቅ ሰዎች ስናወራም የውሸት ነው የምናወራው፣ ስንፖስትም የውሸት ነው፣ የሀገር ፍቅራችን የውሸት ነው፣ ጸሎታችን እምነታችን የውሸት ነው፣ የማስመሰል ነው። መድረክ ላይ ሌላ፣ ከመድረክ በስተጀርባ ሌላ፣ መጽሐፍ ላይ ሌላ፣ ከመጽሐፍ ውጭ ሌላ፣ ክሊፑ ላይ ሌላ። ምንድን ነው አውዝ ላይ እኔ በጣም ኮንፊውዝድ ነው መሆነው ማለት ነው። ገባሽ? በሄድኩበት ቦታ ያወራውን የሚኖር ሰው አታገኝም። አሳይኝ በእግዚአብሔር ያወራውን በዚህ ጋር አውርቶ በዚህ ጋር መሄድ። ብዙ ሰው ካየሽ በዚህ ጋር ያወራና በዚህ ጋር ይሄዳል። አልፈርድበትም፣ አልፈርድበትም። ልጆች ጋር እንሂድ፣ አእምሯቸውን እንስራ፣ አእምሯቸውን ለውጥ። እንደዚህ ስልሽ ግን ትልልቅ ወር ሁላቸውም ልባቸው ዝግ ነው ያልኩሽ አይደለም። አሉ፣ ጥቂት ናቸው፣ ጥቂት ናቸው። ተስፋ ማይቆርጡ የሚታገሉ እውነትን የሚበረብሩ ጥቂት ሰዎች አሉ። ጥቂት ጥቂት እነሱ ናቸው። በነገራችን ላይ የሚያስፈልጉትም እኮ ብዙ ሰው እኮ መንጋው መለወጥ አያስፈልገውም። ገባሽ? አንድ ተዋጊ ነው የሚያስፈልገው። አንድ የገባው
አንድ ገባው አዲስ አበባ ከተማ ውስጥ 10 ሚሊዮን ህዝብ ነው ያለው። 10 የነቃ ሰው ቢኖር 10 ታየው ሌላውን 10 የነቃ ህይወትን የሚያቅ የሚመጣው ዘመን ወዴት እንደሚሄድ የተረዳ መሪውን ያዘ ህዝቡን የሚወድ ፈጣሪን የሚከተል ትክክለኛ 10 ሰው ቢኖር እኔ ቁጭ ብዬ ያን 10 ሰው ከተላለሁ ያድነናል። ዓለምን ስትመለከቺ በጣት የሚቆጠሩ ሰዎቻቸው የሚያሽከረክሩን ዓለምን ወደ ኋላም ዞሮች ስታይ አሜሪካን የገነቡ 5 ሰዎች እንደዚህ አንድ ለሶስት እንጠራለን። እነዛን ሰዎች ሀገራችን ማፍራት ብትችል አልገባሽም እቺ ሀገር ገነት ትሆን ነበር። ስለዚህ ከጥቂቶቹ መካከል ያርገን ባይ ነኝ። እውነትም ማን ያዛል ስምን መልአክ ያወጣው ማንም የሚያዛ አይመስለኝም። በጣም አመሰግናለሁ። ቴንክ ዩ ሶ ማች። እኔም ከልብ አድርጌ አመሰግናለሁ መቅደስ፣ እግዚአብሔር ይስጥልኝ። በጣም ደስ የሚል ንግግር ነበረ። ሆፕፉሊ ሰዎች ያደምጣሉ፣ ይለወጣሉ። አንዱ ሶሻል ሚዲያ ላይ የሚከተሉኝ ሰዎች አሁን ሴሚናሮችን እየጀመረ ነው ከተማዎች እንደዚህ አይነት አይዲያ የሚያነሳ በተለይ ዩኒቨርሲቲ ለሚገቡ ሰዎች ላይክ ስለ ብራስ መተማመን ሹፌር ስለመሆን ራስን ስለማወቅ ስሜትን ስለመቆጣጠር ስለ ገንዘብ ማስተማር ፈልጋለሁና ላይክ ከተማ ውስጥ አንዳንድ ሴሚናሮችን እያሰብኩኝ ነው። መጻፎችን ለመጻፍ እያሰብኩኝ ነው። ሴሚናሮችን በዩኒቨርሲቲዎቹ ቱር ለማድረግ እያሰብኩኝ ነውና ስለዚህ የሚከታተሉ ዩኒቨርሲቲ ፕሬዝዳንቶች ካሉ ወላጆች ካሉ ለእንደዚህ አይነት አይዲያዎች ልባቸውን እንዲከፍቱላለሁ። አመሰግናለሁ። በጣም አመሰግናለሁ። ቴንክ ዩ ሶ ማች። የህይወታችን ሹፌር እንጂ ተሳፋሪ አንሁን። አንሁን። መልካም ጊዜ።